ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬ በዚህ ቪዲዮ ነው ፀጉሬ እየሳሳ ነው ሳበጥረው ማበጠሪያ ላይ በጣም ብዙ ፀጉር ይወጣል እናም የበለጠ እየሳሳ ነው ይሄን ነገር እንዴት ማቆም እችላለሁ የሚሉ ጥያቄዎች አሉ ለነዚህ መልስ ይዤላችሁ መጥቻለሁ ተከታተሉኝ። እንግዲህ ለፀጉር መሳሳትና የፋፋ ፀጉር እንዲኖረን የሚረዳ ነገር እንነጋገራለን። ይህ የሚከሰትበት ምክንያት አንደኛ በአመጋገብ ዘይቤ ነው፣ ሁለተኛ ደግሞ የሆርሞን ችግር ነው። የሆርሞን ችግር ካለን ግዴታ ወደ ሐኪም መሄድ ያስፈልገናል። ስለዚህ ዛሬ የምንነጋገረው የአመጋገብ ዘይቤያችን ላይ ነው። ስለዚህ ዛሬ የምናወራው 75% የብዙዎቻችን ችግር የሆነውን የአመጋገብ ዘይቤ ጉዳይ ነው። በቀላሉ ቤታችን የምናዘጋጃቸው መፍትሄዎች እንመካከራለን። እርግጠኛ ነኝ ከ2 ወር ባልሞላ ጊዜ ውስጥ ፀጉሮ እንደ ድሮ አቋሙ ተመልሶ ታገኙታላችሁ። ይህም መረጃ ወደ እርስዎ ለማቀበል ብዙ ሳይንሳዊ መረጃዎችን እንደ ሳይንስ ዳይሬክት እና ጉግል ስኮላር ያሉ ሳይቶችን በደንብ ሪፈር አድርገናል። አብረውን ይቆዩ። ውድ ቤተሰቦች ለመጀመሪያ ጊዜ ከመጣችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። የደወሏን ምልክት በመጫን ዩቲዩብ በፍጥነት መረጃዎችን እንዲያደርሱ ያድርጉ። በተረፈ ላይክ ማድረጎን አይዘንጉ። እርስዎ ላይክ ሲያደርጉ መረጃው ለብዙ ሰዎች ይሄዳል። ለኛም ድጋፋችሁን የምትገልጹበት መንገድ ስለሆነ አስቀድመን ከልብ እናመሰግናለን። ጊዜ ሳልፈጅ ቀጥታ ወደ መፍትሄዎቹ እሄዳለሁ። ቁጥር 1 መፍትሄ ባዮቲን። ባዮቲን ለፀጉራችን አስፈላጊ የሆነ ቫይታሚን ነው። ለሰውነታችን በጣም አስፈላጊ ነው። በተለይ ፀጉራችን የመሳሳት ችግር ካለበት ይህን የሚያስወግድልንና የፋፋ ፀጉር እንዲኖረን የሚያደርግ ነው። በቀን 1 ወይም 2 ፍሬ በቀን ውስጥ ከወሰድን ከበቂ በላይ ነው። ለሰውነታችን ውስጥ የምንመገበው ነገር ለፀጉራችን ውበት በጣም ወሳኝ ነው። ብዙ ጊዜ የባዮቲን እጥረት ያለባቸው ሰዎች ይሄን አያውቁትም። ባዮቲን መውሰድ ሲጀምሩ ግን ፀጉራቸውን ለውጥ ያዩበታል። ሌላው ደግሞ ሁለተኛው ኦሊቬራ ነው። የራስ ቅላችን ላይ የሞተውን የሰውነት የቆዳ ሴሎች እንደገና እንዲያድግ ያደርገዋል። ፀጉራችን እንዲፋፋ ያደርጋል። የፀጉር ቆዳ ድርቀት ሲኖር የማሳከክ ስሜት ያወጣል። በዚህ ጊዜ ፀጉር በሚታከክበት ጊዜ ፀጉር የሚበቅልበት ሄር ፎሊክል የሚባለው መራገፍ ይጀምራል። ስለዚህ የኦሊቬራ ጄል የራስ ቅላችን ላይ የሞተውን የሰውነት የቆዳ ሴሎች እንደገና እንዲያድግ ያደርገዋል። ፀጉራችን እንዲፋፋ ያደርጋል። የፀጉር ቆዳ ድርቀት ሲኖር የማሳከክ ስሜት ያወጣል። በዚህ ጊዜ ፀጉር በሚታከክበት ጊዜ ፀጉር የሚበቅልበት ሄር ፎሊክል የሚባለው መራገፍ ይጀምራል። ስለዚህ የኦሊቬራ ጄል ልንጠጣውም ከላይ ፀጉራችንን ልንቀባው እንችላለን። ምንም አይነት ሳይድ ኢፌክት የለውም። ከአፕል ጋር ከሮዝመሪ ጋር ወይም ከስትሮበሪ ጋር ካልሆነም ደግሞ ከሎሚ ጋር ቀላቅለን ብንጠጣው ትልቅ ጥቅም ይሰጠናል። ሶስተኛው መፍትሄ ካሎጅን ነው። ፀጉራችንና ጥፍራችን ከካሎጅን የተሰራ ነው። ፀጉራችን ከታይፕ 1 እና ታይፕ 3 ካሎጅን የተሰራ ነው። በዋናነት ፕሮቲን ነው። ይህ ካሎጅን በዱቄት መልክና በኪኒን መልክ ይገኛል። አሊያም በተፈጥሮ ካሉ ነገሮች በተለይም ለፀጉራችን እድገት የሚጠቅሙ ፕሮቲኖች ማለትም አንደኛው ፕሮሊን፣ ሁለተኛው ሃይድሮክሲ ፕሮሊን፣ ሶስተኛው ግላይሴሪን የተባሉ ከማንኛውም ከምንበላቸው ምግቦች ከእንስሳት አስተዋጽኦች ልናገኘው እንችላለን። ለምሳሌ የበግ ወይም የበሬ አሊያም የፍየል አጥንት ሾርባ ሰርታችሁ መመገብ በጣም ጥሩ ነው። ይህንን በሳምንት 2 ጊዜ ከወሰዱ በጣም ፍቱን መፍትሄ ነው። ይህን ደግሞ ሁል ጊዜ የማያገኙ ከሆነ በኪኒን መልክ የሚወሰድ በቀን 1 ጊዜ ከምንጠጣው ነገር ጋር አቀላቅለን መጠጣት እንችላለን። ከ3 ሳምንት በኋላ የሚገርም ለውጥ ያገኙበታል። ሌላው 4ኛው መፍትሄ ኦሜጋ 3 ፋቲ አሲድ ነው። ይህ የስብ አይነት ሰውነታችን አያመርተውም። የዚህ እጥረት ፀጉራችን እንዲሳሳና እንዲነቃቀል ያደርጋል። ይህን ንጥረ ነገር ለማግኘት አንደኛ ሳልመን ፊሽ መጠቀም ይቻላል። ሁለተኛ አቮካዶ መውሰድ፣ ሶስተኛ ኦሊቭ ኦይል መጠቀምና ነቶችን መጠቀም ኦሜጋ 3 ፋቲ አሲድ እንዲያገኙ ያደርጎታል። ይህን ሁሉ ጊዜ የማያገኙ ከሆነ ከአሳ ዘይት የተሰራ ወይም ከፍላክሲድ ማለትም ከተልባ የተሰራ ኪኒን አለ። እንደ ሰፕሊመንት ከ1000 ሚሊግራም እስከ 3000 ሚሊግራም በቀን ውስጥ ቢወስዱ የሚገርም ለውጥ ያገኙበታል። 5ኛው ከጥብስ ቅጠል የተሰራ ዘይት ነው። ፀጉር እንዲሳሳ የሚያደርግ ኬሚካል መመረት እንዲያቆም ያደርግሎታል።
በጣም ጠቃሚ ነው። አምስተኛ ከጥብስ ቅጠል የተሰራ ዘይት ፀጉር እንዲሳሳ የሚያደርግ ኬሚካል መመረት እንዲያቆም ያደርግልናል። በጣም ጠቃሚ ነው። ካስተር ኦይል ደግሞ ብዙ ቫይታሚን ይይዛል። እነዚህ ሁለቱ 10 ወይም 20 ጠብታ ራስ ቅላችን ላይ አድርገን ማሳጅ ብናደርግ ከዛ ለ30 ደቂቃ ብናቆየው ጠቃሚ ለውጥ ያገኙበታል። ስለዚህ ካስተር ኦይል እና ኮኮናት ኦይል እና ሮዝመሪ ኦይል ማቀላቀል በኮኮናት ኦይሉ ፋንታ ኦሊቭ ኦይል ማድረግ ይችላሉ። እነዚህን አቀላቅለው ቢጠቀሙ እና ለ15 ደቂቃ የራስ ቅላችንን ማሳጅ አድርገን ለ30 ደቂቃ ቆይተነው መታጠብ እንችላለን። በጣም ትልቅ ለውጥ ያገኙበታል። ከዚህ ውህድ ላይ ማርም ማቀላቀል ይችላሉ። ይሄንን ለ1 ወር ያህል በቀን ቢያደርጉ በጣም ትልቅ ለውጥ ፀጉሮ ላይ ያገኛሉ። እስካሁን ድረስ ከኔ ጋር ሆናችሁ ስላዳመጣችሁኝ አመሰግናለሁ። ላይክ፣ ሼር እንዲሁም ሰብስክራይብ ማድረግ ደውሏንም መጫን አይርሱ። በሌላ ቪዲዮ እንገናኛለን። ደህና ሁኑልኝ።